ከቀደሙት የሰማሁሽ ካባቶቼም የወረስኩሽ ተዋህዶ ነሽ መሰረቴ ስላሴ ነው አምልኮቴ ድንግል ማርያም ናት እናቴ ኢየሱስ ነው መድኃኒቴ ከቀደሙት የሰማሁሽ ካባቶቼም የወረስኩሽ ተዋህዶ ነሽ መሰረቴ ስላሴ ነው አምልኮቴ ድንግል ማርያም ናት እናቴ ኢየሱስ ነው መድኃኒቴ ሰይፍም ቢኖር በመንገዴ ክርስቶስን በመውደዴ እሰዋለው ስለ ክብሩ አባቶቼ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መቃባ ከነልባ ፎር ቆልቆሎ ዋቀጠቆጠመና አሜን። እስኪዚ ያላችሁ ብቻ ድምጻችሁ ይሰማና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማያትን በጥበብ የሰራ ምድርን በውሃ ላይ ያጸና ትላላቅ ብርሃናት ብርሃናቸው ወደ ምድር ሳያበሩ አስቀድመ በአንድነት በሶስትነት ከብረ የምትኖር ዛሬ ያለ ዓለምን አሳልፈ የምትኖር የአባቶቻችን የነቢያት የአባቶቻችን የቅዱሳን የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር ሆይ እኛ ፈልገን ሳይሆን አንተ ፈልገህን እኛ አጥብቀን ስንርቅ አጥብቀህ እየፈለግከን በፍቅር በቤትህ በመቅደስህ አደባባይ ቃልህን ሰምተን ሕይወትን እንድናገኝ ከጠፋንበትና ከተበተምንበት ከኃጢአት መንደር ሰብስበ ቅዱሳን ለአገልግሎት ወደሚተጉባት አበው አባቶች አለማቋረጥ ስምህን ወደሚያመሰግኑበት ወደ መጀመሪያም ወደ መጨረሻም ቤታችን ወደ ቅድስት ቤተ ክርስቲያን ስለሰበሰብከን እናመሰግናለን። ክቡራን እግዚአብሔርን በመንፈስ ቅዱስ ጸጋ የምታገለግሉ ወንድሞቼ አገልጋዮች፣ መምህራን ወንጌል፣ ክቡር መምህራችን በመሳሪያው እያጀበ ጉባኤያችንን የሚያደምቅልን ወንድማችን፣ ክቡራን የቤተ ክርስቲያናችን የጀርባ አጥንት የሆናችሁ መንፈሳውያን፣ ወጣት ሰንበት ትምህርት ቤት አባላት፣ በአርባ በሰማንያ ከማየ ዮርዳኖስ ምልዕተ መንፈስ ቅዱስን የተቀበላችሁ እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛችሁ ማኅበረ ምዕመናን ወምዕመናት፣ በዚህ አጸድ ውስጥ ከዚህም አጸድ ውጭ የሆናችሁ የእግዚአብሔርን ቃል የምትከታተሉ ሁላችሁ ባሰባሰበንና በጠራን በአባቶቻችን አምላክ በልዑል እግዚአብሔር ፍጹም የሰላምታ ድምፅ እያላችሁበት ሰላም እላችኋለሁ። እንደምን አመሻችሁ? እንደምን አመሻችሁ? አከሞንተኒ አከሚን ገልገሌሽተን ገለቴፈሙ ዋቄፈሙን ሶዳተሙ ፊ ገለቶን ከኒሳፍ በርባችሁ ዋቃ አቦቲ ኬኛ ዋቃ ሀዮተ ኬኛ ጎፍታን ኬኛ ቆሪጭ ኬኛ ኢየሱስ ክርስቶስ አከ ይሰ ገለቴፈኑ የሮከነ ኢፒሴ ዋኑ ኬኔፍ መቃንሳ ባሃንገ ዲያት ካባን ኪባት ተኑልፋ ዴቪ እንከበጀሜኑ ፋተው ዋዳ ከኩሃራ ታቦቲ ከኩሃራ ሪቃ ያይቆም አቦቲ ኬኛፍ ዋዳ አራራ ከንታት ኖይ ፈራር ሲቱ ከንታት ሙጫነማፍ ዋቀይ ወልትራረ ሙሳኒቲፍ ሰበበ ከንታቴ ዋቃዎች ወልት ያሰውዳፍ ቆቀ ኬኝ ከኖታት ሌመነ ወርቄኛ ተጅሬኛ ኢየሱስ ክርስቶስን ከንኬሳ አድርገኔ አራርሲቱን ኬኝ ቁልቁሌቲም ቁልቁሎታ ድርቤን ማርያም መቃንሼ ከኔ ቢፈሜ ኑፋተው ቁልቁሎን ደርገሞን ቶሎን
አኩመ ዋቀዮ ኢሳን ከበጄ ኡልፊኒ ፍገለኒ ኢሳኒ ባተሩ። እንግዲህ እግዚአብሔር አምላካችን በወደደና በፈቀደ መልኩ እኔ ቆሜ ማራለሁ፣ እናንተም ተቀምጣችሁ ቃሉን ትሰማላችሁ። የራቀውን አቀረቦ የረቀቀውን አጉልቶ የተበተነውን ሰብስቦ የተሰበረውን ጠግኖ የጠፋውን ፈልጎ እኔን ቆሜ እንድማር እናንተም ተቀምጣችሁ እንድትማሩ ማን ያስተምረን? ማን ይምከረን? እግዚአብሔር ያስተማረው ሰው ምንኛ ቅዱስ ሰው ነው! እግዚአብሔር የሚያስተምረው ሰው ያለን ፈተና እንኳን ቢኖር አሸናፊ ነው። ከእግዚአብሔር የተማሩ ሰዎች ሞት፣ ጨለማ፣ ሰይጣን፣ ፈተና ብዙ ነገሮችን አልፈው የሕይወትን አቅሌን ተቀዳይተዋል። ማን ያስተማራችሁ? ከዋቀዮ ሳምበርሲሴ ከዋቀዮ ጀላበረተን እንጂ ፈኑ ኩንፉ በረበራ ሁነተኒ ሰይጣና ጩቡ ቆሩም ሰዱኛ ከናደርበኒ አከቁልቁሎ እስጢፋኖስ አከቁልቁሎ ታከ ወሬ ገምቶታ ኮሉን ሳኒፍ ገለሜ ራወተሜፊ ዋይ ክርስቶስ ይፍጅለኒ ቃመይ ሳኒ ዱአፍ ሞርመይ ሳኒ ሰይፊፍ ደበርሰኒ ወሪላተን ክርስቶስ ጀላ ከንበረተን ዋንተኤፍ ቆሩም ሰዱኛ ከነጀለ ደርበኒ ጎንፎ በረበራ አርገተኒ ከናፍ እንዱም ትኬኘ ዋቀ ዩኒቨርሲቲ ሶፍ ንጎርሱ እያለለሳ ንፋተው እጋ አሜን ጀኔር ከወሊ ገሌ ወሊ ገለን አላገሉ አኩመ ጀለን አዮን ኬኛ ዋቀዮን ውሃበርሲሱ ጀኔ ወሊ ገላን ዋቀዮ መተድሬ በርምሰ ተኮቲ እንዱመ ኬኘ ንበርሲሳ ጎፍታን ኦፉመሳ ጀላሜ ጎፍታን ኦፉመሳ ጀላ መለቶ ይስኒፍ ኬና አከህ ድራም ፈኔ መተግሬ በሩም ሰገያ ጌታ ራሱ ምልክትን ይሰጣችኋል ይላል። ታላቁ የእግዚአብሔር ነቢይ ኢሳይያስ በሰባተኛው ምዕራፍ ቁጥር 13 ጀምሮ የመዘገበልንን ታሪክ ስናነሳ እያነበብን ስንቀጥል እንዲህ የሚል አረፍተ ነገር ላይ እንደርሳለን። እነሆ የሰራዊት ጌታ እግዚአብሔር ጌታ ራሱ ምልክትን ይሰጣችኋል፣ ድንግል በድንግልና ትጸንሳለች፣ በድንግልናም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ይህንን ቃል ያሰማን የታመነ ነው፣ ስሙ የተመሰገነ ይሁን። ኩኖ ጎፍታን መቶ መሳ መለቶ ኢስኒፍኬና መለቶ ኢን ኢስኒፍኬን ሞ ዱርቢ ዱርቡማይ ሴቲን ኡልፎፍቴ ዱርቡማይ ሴቲን ኒዴሲ መቃይሳስ አማኑኤል ጀቴ ዋንቲ ጀት ሜወራፋን አማሪፍ ባለጌሰን እልልቻ ዋቀየው ገለተገልቻ ወረፋ ለሮ ወረጌሰም ቤልቻ ወቀዩፍ ገለተገልቻ ለማንሳ ዩከነጌሰም ሜዋቀዩፍ ገለተገልቻ ዋለማኑ በረቹን እንደንዳ ማለት በሁለቱም ቋንቋ መማማር እንችላለን ማለት ነው። እግዚአብሔር ያስተምረን። ጌታ ራሱ ምልክትን ይሰጣችኋል አለ የእግዚአብሔር ነቢይ ኢሳይያስ ከስምንት መቶ ዓመተ ዓለም ከክርስቶስ ልደት በፊት አስቀድሞ የነበረ ታላቅ እግዚአብሔር ነቢይ ነው ኢሳይያስ። ኢሳይያስ ማለት የስሙ ትርጉም እግዚአብሔር መድኃኒት ነው ማለት ነው። እግዚአብሔር ምንድን ነው? ኢሳይያስ ጀቾን ይኮን መቃይሳቲ ዋቀዮን ቆርቻ ዋቀዮን ፈይሳዳ ዋቀዮን ደውዳ ዋቀዮን ፈይሳና ጀቾላ
አለውተ ክርስቶስ ይንዱርሳ በራ ይበሰደቲ ሀንገ ይበቶርበው ለካ ዋዬ ራጂ ሳቲ ከንዱበቴ ኢሳይያስ ይኮን መቃል ኢሳይያስ ቆሪጨ ከንጀለሜ ክርስቶስ ጠለቹ ኢሳቲ ይንዱራ ራጂ ሳቲ ለለበ ኢሳቲ ነሞተ እስራኤል ወርፎኒ ክርስቶስ መሲህ አከደለቱ ለለቴስ ገርቡማ ሰይጣና ጀላ አከይሳን ወለበይሳን ታሲሱ ዋም ቤኩ አፎሪ ቁልቁሉ አንሳ ኢብሴፍ በሩምሰ ኢሳቲ ዱቢ ኢሳቲ ራጂ ኢሳቲ ሰቦተ ዱከነ ከሰቱረን ሰቦተ ገርቡማ ጀለጅረን ገረብሊ ሱማቲ ዋንሳን ቼሲሴ ኢሳይያስ የቹን ይቆን መቃይ ኢሳቲ ዋቀዮን ፈይሳጣ ጀጀጀዱ ቀባ የስሙ ትርጉም እግዚአብሔር መድኃኒት ነው። እግዚአብሔር ፈዋሽ ነው። እግዚአብሔር አዳኝ ነው ሲባል ከ800 ዓመተ ዓለም አስቀድሞ ከክርስቶስ ልደት በፊት የነበረ ነቢይ ነው። ለምን የስሙ ትርጉም እግዚአብሔር አዳኝ ነው፣ እግዚአብሔር መድኃኒት ነው ለምን የሚባል ስም ተሰጠው ካልን ለ5500 ዘመን በሰይጣን ባርነት በጨለማው ዘመን የሄደ ህዝብ በትንቢት በስብከቱ በትንቢቱ ቃል ከጨለማ ወደሚደነቅ ብርሃን ስለመጣ የኢሳይያስ ትንቢት እውነት ስለሆነ ኢሳይያስም በነበረበት በዚያ ዘመን ክርስቶስ የማይሰብኩ እውነትን የማይናገሩ መንፈስ ቅዱስ ያላመለከታቸውን ቃል የሚናገሩ ሐሰተኞች ነቢያቶች ነበሩ። ኢሳይያስ ግን የእግዚአብሔር ጻድቅና ቅን ነቢይ ነበረ። በረከቱ በሁላችን ላይ ትደርብ። ኤፒሳውንድ መከኘረ ነው ፋብሉ በረ ኢሳይያስ ኩረት በረ ንራጂ ዋቀዮ ዋዬ ዕለውተ ክርስቶስ ዋዬ ዱፋቲ መሲህቻ የሞን ዱጋበው ፋላይሳ ኪጅበ ከነሐሳን ከንሶ በዱበተን ከነፎሪ ቁልቁሉ ኢሳንትን ዱበኔ ገሩ አኩመ ዋኑ ዋቀዮ ኢሳንት ዱበቴ ፈኬሰኒ ኡመተ ከንደጎጎርሰን ደኑ ኢሳኒ ቱቱረን አኩመ በረይሰ ከና ጀቻ አኩመ በራመኑ ይኬሰ ጅሩ አኩመ በራማ አናፍስን ኬሰ ደደቢያ ጅሩ በረ ወንጌል ዱጋ ጅሩቲ ወንጌል ሶባ በረት ለለበም በረ ዱጋኒ በዴ ሶብኒ በከ ዱጋ ፉለቴ በረ ተጃጅልቶኒ ወሪ ዱጋ ለጎተኒ ፈኬስቶኒ በረ ባየተን በረ ወሪ ዱጋ ዱበተን ለጎተኒ ወሪ ክጅባ ሐሳን ባየተን አኩመ በረሰና በረ ከነስ ዋዬ ዋቀዮ ከንዱበተኒ ጢቃቻ ዋዬ አዱኛ ከና ከና ሰአን ባየቻ ፈኒጅሩ እንደ ዘመኑ ነቢያት ሐሰተኞች ነቢያት የበግ ለምድ የለበሱ ነጣቂ ተኩላዎች የሚላቸው መድኃኔ ዓለም ኢየሱስ ክርስቶስ ሐሰተኞች ነቢያት ሳይማሩ ተምረናል፣ ሳይላኩ ተልከናል፣ ሳያዩ አይተናል፣ ሳይነገራቸው ተነግሮናል፣ ሳይመለከቱ ተመልክተናል፣ ሳይላኩ ተልከናል እንደሚሉት እንደ ሐሰተኞች ነቢያት እዛም ዘመን ነኢሳይያስ በነበሩበትም ዘመን ሐሰተኞች ነቢያት ነበሩ። ክርስቶስ ተጠበቁ ብሏል። ከነዚህ እንድንጠበቅ ቸርነቱ ይርዳል። ጀረከሲራው ፊገጣም እንጀኔር ኢየሱስ ክርስቶስ ራጀ ተሰውዶታ ኩካውላው ፈተኒ ኬሲሳኒ ሃዱ ቀረለማ ወረቀበን እርሳኒ ጎጋ ሆላ ሀርከሳኒት ወንጌለ ዱጋ ቀበተኒ ኬሲሳኒ ገሩ አልቤ ከራ ለመቀረሜ እሳን ከነራው ፌገጣ ጀረ ክርስቶስ ጎጋ ሆላ ጀቹን ሆላ ከንጀለሜ ኢልመ ዋቀዮ ኢልመ ዱርቤ ማርያም ኢየሱስ ክርስቶስ ጎጋ ሆላ ከንጀለሜ እሳ ወንጌለ ዮሐንስ በቆና ተቆለኮብ ሰደሚ ሰገንራ ቁልቁሉ ዮሐንስ አከነጀለ ክርስቶስ ኢላ
ጭቧ ዱንያ ከና ከንቁልቁልሽ ጭቧ ዱንያ ከና ከምብሊሰነ መባሽ ሆላን ዋቀዮይ ሰከና አጅል ገለኒ ፊውል ፍኒዛ ፋተው ሆላን ዋቀዮይ ሰከና ነው አበግው ለእግዚአብሔር ዘያት ታጥያት ዓለም ያለምን ኃጢያት የሚያስወግድ ነው እግዚአብሔር በቃል መጥምቀ መለኮት ቅዱስ ዮሐንስ ኢየሱስ ገና ወደ እርሱ ሲመጣ ተመልክቶ የበግ ለምድ ለብሶ ያለው ደግሞ በግ የተባለው ክርስቶስ ከሆነ ለምድ የተባለችው ደግሞ ወንጌል ናት። ለምድ በጉ ክርስቶስ ነው። ለምድ የተባለችው ደግሞ ወንጌል ናት። የክርስቶስን ወንጌል ይዘው በውስጣቸው ግን ነጣቂ ተኩላ በጎችን የሚበሉ በጎችን የሚያሳድዱ ለበጎቹ የማይራሩ ተኩላዎች አሉና ከእነሱ ተጠበቁ አለ። እሳንራው ፈቀና የለ ክርስቶስ በኢሳይያስ ቁርጥ ራጆኒ ሰምዶታ ቱረን ማልስኒ ፍቆለ ኢሳይያስ ማልጎለ ኢሳይያስ በቆና ቶር በለቆብ ሰቁዳ ፍርራ አከነጀላ በኢሳይያስ ቁርጥ ዋይ ዱፋቲ መሲህቻ ዋይ ቀሎተ ክርስቶስ መሲህቺ ዱፌ ዱፈይሳ የሮ ራጂሳ ቱሙረሜ የሮ ዱፒና ቦታ ራወቴ በራ ኩመሸኒ ፍበሸኒ ፍቆረቲ ዱፌ አላቴ ሲምበይሳ ቤተልሔም ትነለታ ዱርቤራ አለታ የለጋ ፈልዱበቱ አጆኒ ሶም ዶታኒ ሞበረሰለ ኬሶሪ ጅረ ማልጀረን ሴተኒ ለኪ መሲህቺ ቦርቀለታ መሲህቺ ኩኖ ነለቹፊ ኩኖ መለተነ ከሴቱ ሙረሜራ ወፈከና ጀለኒ ኡመታ ዱጎጎርሳ ቱረኒ ኡመተ ዱጎጎርሳ ቱረ መሲህቺ ቦርፉ ለላቹፊ አኩማ ጃራ ወረገል ከባቸሳ አመንቶኒ ዶኮ ዶኮ ካርዲ ሞቱማ ዋቀየ ተሲዮል ገልተን ካርዲ ከነከመተን መለ ሞቱማ ዋቀየ ሲዮል ገልተን የጫ ጉርጉራ ቱረን ኡመተ ዱጎጎርሳ ቱረን ክርስቶስ ይመጣ ይህንን ካርድ የመንግስተ ሰማያት መግቢያ ካርድ ካልያዛችሁ ወደ ገነት መግባት አትችሉም ብለው ካርድ ሲጨበጭቡ እንደነበረና ብዙ ሰዎችን ሲያሳተቱ እንደነበሩ እንደ አንዳንድ የሃይማኖት ተቋማት ክርስቶስ የሚመጣበትን ቀን ነብዩ በመንፈስ ቅዱስ መነጽር አስመልክቷል፣ ተመልክቶ አይቷል አስቀድሞ። ስለዚህ እሱም ለተን ሲናገር ስለ መሲሁ መወለድ ቀኑን ጊዜውን አመተ ምህረቱን ወቅቱን 5501 ላይ መሲሁ ይወለዳል በቤተልሔም በከብቶች በረት በእናቱ እቅፍ በተናቀ በቆሸሸ በወደቀ ቦታ ላይ ተወልዶ በጨርቅ ተጠቅልሎ በከብቶች ግርግም ታሉታላችሁ እያለ ሲናገር ሐሰተኞች ነቢያት ደግሞ አይደለም ነገረው ይመጣው እነ ኢሳይያስን እንዳሰሙ ሌሎች ነቢያት የሚባሉትን እንዳሰሙ እያሉ ህዝቡን ማወናበድ ጀመሩ። ዛሬ ያልተወናበደ ማን ነው? ማን ነው ዛሬ? ዛሬም እንደቀድሞ በሃይማኖቱ ያልተጠራጠረ ማን ነው? ማን ነው ግራ ያልተጋባ? በእኛም ዘመን ማን ነው ግራ ያልተጋባ? ኤዩቤ እዶለቱ ከሊናምሬ ኤዩሜ ከንራፈሚ ኤዩሜ ያንሻለ ፔንሳቶ ሰደ ሁርከን ይነም ኤዩ አሲዮማን ለመንራ ለጌፈን መንረከ የጌሰለ ለመንራ ለጌፈን ኩንኩላታ ጌሶ አብራ ለጌፈን ሶሻል ሚዲያ ዋብራን ታሳ በተስካለ ወንድም ሞኑ ካወን ይላ ለጌፈና ይሰከማከ ከበኑ ሰከማከ ገዲሽ ወዲ ወላለራ ዋቀዮ ይሰጡጋ ከነቀበኔ አምሉ ማቲ አከመለሳ ከሰት ጭምኔ ዳበኑ ሀገር ጋሉ ዱጋን ከነጫሉ ዋን እንጅሬፍ ክርስቲያኖታ ዱጋን መነ ዋቅዮ ጫሉ ዋን እንጅሬፍ ከናፍ ኢሳይያስ ማልጀለ የሮ ኡመኒ ራፈሙላሌ የሮ ያኒ ሳሊዶ ኩለዲ ቢትና ይላሌ አከነጀለ ኢሳይያስ ያ ኡመተነና ማሊፍ ራፈምቱ ዋቅዮ ራፈሙ ጀላሁ ወከይኑ አበራ ራፈሚና ጀል ኦብሳ ጭማቲና አበዳ አመሉ ማት ጭማና አበዳ ራጆ ተሰብዶታ ነገፈቲና ዋን ዋቀዮ ይስልቲሙ ቆፈለገፈዳ ለኪ ኑይሩ ዋቀዮ ቱኑ ኤርጌ ኑይ ዋይ መሲህቻ ዱጋባና ዋይ ክርስቶስ ኢልመ ዳዊት ሰኚ ሂደ ዳዊት ራሰሉሙ ዋይ ክርስቶስ
isa cabasu pudendo, isa dua bola kasudendo, isa fani fame duwe dua mu e kau, wae sari sini timna gava jenu umman nigaru yang sadu ku enti bitna. Ega Rafa Mina masih jero dalatu, ofu masayu malatoy sini kena jen, ofu masayu malis sini kena. مالس نيكل راسو مسيحو سيولد جيزيو سيدرش سبائيو سيفلسل كلهم سيابقا جيتا راسو ملكتن يسطاتشوها جيتا من يسطاتشوها ملكتن يسطاتشوها اشو يمي سطاتشو ملكت دقمو قلال ملكتن دايو سلاتشو اشو يمي سطاتشو ملكت سووشون دميلوت زاري اندازي عيال لغمي فترنو زاره به سمايه دلی هونو زاره به مدرن دلی هونو انده من پاله انده حسد انده ملک ملک کتایی انده سمونو نمکوا وده سمايه انده اتایو چلاکوان انده اتایو آئی راچو سی بستار سی بال نبرا انده رسم دیجه کار آو بطلی به وچو آلم یالو بزو ونده مو چاچن ناهی تو چاچن خبیت انده تو تو چلاکوان زاری اسواعی نتات فانه چی جل نرسان نه سبلو پولم یانه وتر وده بیت سمسو وده سماه میای سو تفتو لبی مسلاچو به کاون چرکو آدم سلیب بسای تال کالاچو چرکو آنیا یهی موتان ایالو شیا و نابدو به میگر ما چوگید یه نیا یه کریسم نای ما نو تورتو نخواهیان وگر نو چاچن بوچو آنیا لو یا آبا تو چاچن امنت Takatilo, apa tu cakilin? Hai malu, mana bangga tak cula Islam? Mereka tak ada bicara kawan syaru, benda sunai berma terbetulam. Ibetulam jangan semua ini tidak putau karu. Ia orang cuci minum saya hulu, amal itu tidak dekat dengan itu. Boleh kita masih nak terus? Sebenarnya anda tu semua bersama ini ibetulam, bermudah ini hulu, bilun. Kristus menala, menala. ماتي سنجل مرا فايرات تلاي هستنيو سنبياتو انشي متعلو اسات كسماعي لاي ماوردي جلالو اسات من مادرقي جلالو كسماعي ماوردي جلالو سنزي كرسوس وزي اللي بلو اتشو اتهيدو ببرهان اللي بلو اتشو اتهودو ببيتو ستا اللي بلو اتشو اتهيدو اسكمج الرشاية ميزانا ارسو مني هنا همانو ماتي كنجبات انني فايا Rafa Mina ere Kristos Isaías garumalle gafa ajaibni kun gafa masichinu fedalatu gofta ofu masayu malatto sini kenna opsati igaddala malila tamalatto mindino yoni amelke mindino ya geta mi soto melke yemi garmachu ka geta yohono melke qallala ndai mesmalu ayud sakayochu gadayochu yamnu liasamne yemichil melketno Erak ada melampasan cuma ini melikat ayam. Yang nyaa amalan melikat masa ayat kefendekan. Ia ubat kerani orang miskin lagi sekali. Ia betul betul sumit kaya jalan untuk sikap. Kewakil tu kesemai lagi sirafu. Ahai berhalangan sikap kerin. Bagaimana tu yang terjadi mengabra sikap itu. Terarut koram tu. Sinau itu. Yang agaklah kerja benda tanpa kerja dengan kemerusakan dan semata-mata itu. Karena kita tahu, waktu itu waktu itu melatuh kita yaitu melatuh sahaja kita dengan sedikit kerusian itu. Melatuh ini mungkin yang waktu sebenarnya demi jauh, butuh sahaja demi tuan dipisah. Kawan Kristus jeringan alih orang fani fani oleh samirati melatuh wanita, lafarati melatuh wanita teh. Samira. Urjin semula kerja cakap dia, aduh siapa sih? Ibu sari lomutan, guriani bukan aye, lepas timu awal itu hanya terasa kami, golkar mana menurun mati satu dengan kita saya, ajaib kerja, warijuan boleh kerja bahari, mana sari tiga nak, malatoh cari sekarang mana? Yero, anak yang saya dah lari, berikan akses sahwi, berikan anak kasih tu Allah ta. Jadi ni nama dulu sih sendiri. Bersiaman sendiri filter no, kita saya tu ni alami kat keluarga sendiri, mana belum
ምልክትን ታያላችሁ ብለው ብዙ ሰዎች ምልክታቸው የከሸፈባቸው ሰዎች አሉ። ክርስቲያን ታውቃላችሁ፣ በአገራችን ደረጃ እንኳን በ2010 ዓመተ ምህረት መግቢያው ላይ በቃ እንዲህ ይሆናል ብለው ትልቅ ምልክት ኢትዮጵያ የምትባል ሀገር ትፈርሳለች ብለው ሐሰተኛ ምልክትን የተናገሩ ሰዎች ኢትዮጵያ ትቀጥላለች፣ እነሱ ግን ፈርሰዋል። እግዚአብሔር ስሙ የተመሰገነ ይሁን። የሚገርማችሁ ስለዚህ አንዳንድ ሰዎች የሚናገሩት ሐሰተኛ ምልክት ትክክለኛ ነው ብለን መቀበል መቻል የለ። የኢሳያስን ምልክት ተመለከቱ። ጌታ ራሱ ምን ይሰጣችኋል? ጌታ ራሱ ምን ይሰጣችኋል? ምልክት ይሰጣችኋል። ምንድን ነው የሚሰጠን ምልክት ብለው ሲጠይቁ፣ ናሆር ድንግል ትጸንሳል፣ እነሆ በዛን ጊዜ መሲሁ ይወለድ ጊዜው ሲቃረብ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ እሱ ምልክት ይሁንላችሁ አለ። ምን ይሁንላችሁ? ምን አይነት ምልክት ነው? ማሊ መለተውን ኩን ይወጀተን በረሰነት መለቶ ከንዥተው ዱርቢ ዱርቡማናን ኡልፎፍቴ ዱርቡማናን ደሴ አርጊቱ ዱርቢ ዱርቡማናን ኡልፎፍቴ እንዲኩም መለቶ ዝኒፋታውየ ድንግል በድንግልና ትጸንሳለች። ይሄ ምልክት ይሆንላችሁ። ሰምታችሁ ታውቃላችሁ? በሞቴ ሰምታችሁ ታውቃላችሁ? ከእመቤታችን ከድንግል ማርያም ከአማላጃችን ውጪ ድንግል ሴት ጸነሰች ወለደች ሲባል ሰምታችሁ ታውቃላችሁ? አለ ወይ? የለም። ድንግል በድንግልና ጸንሳ በድንግልና የወለደች ከእመቤታችን ከድንግል ማርያም ውጪ ሌላ የለም። ክብርና ምስጋና ለድንግል ማርያም ይሁን፣ አመስግኗት። ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ። እውነትም ተሰምቶ የማይታወቅ ምልክት፣ ታይቶ የማይታወቅ ምልክት። ምክንያቱም አንዲት ሴት ከወለደች በኋላ ምን ልትሆን አትችልም? ምን ልትባል አትችልም? ድንግል ልትባል አትችልም። መጀመሪያ ወይዘሪት ናት። ካገባች በኋላ ወይዘሮ ትሆናለች። ካገባች በኋላ ወይዘሪት አትባልም። ከማግባቷ በፊት ወይዘሮ አትባልም። ሴት ከወለደች በኋላ የልጅ እናት ትባላለች እንጂ ድንግል አትባልም። ከመውለዷ በፊት ድንግል ትባላለች እንጂ የልጅ እናት አትባልም። ይሄንን ሁሉ ግን አስተባብራ ቅድመ ወሊድ፣ ድህረ ወሊድ፣ ጊዜ ወሊድ፣ ቅድመ ጸንስ፣ ጊዜ ጸንስ፣ ድህረ ጸንስ ድንግል በክሌ ሆና የተገኘች የአምላክ እናት ድንግል ማርያም ብቻ ናት። ስሟ የተመሰገነ ይሁን። እናታችን ደውሸት ይንዱረ ዱርባ ኤርገዴስስ ዱርባ ኤሮዴስስ ዱርባ ኡልፋውሸትን ዱርባ ኢሳንዱረ የሮ ኡልፎፍቴስ ዱርቡማዳ ኤርገዴስ ቦልዴስ ዱርባ ኢሰከና ከንቀበቴ አርገምቴ ድበርቶ ተኬሳ ሃደ ጎፍታ ኬኛ ቁልቁሌቲ ዱርቤ ማርያም ኡልፍኔ ሴዳ ማተ ዱበርቶ ተኬሳ ፊለተምቴ ኪናዋ ቀራ ከነርገቴ ገመድ የኔ ከንሼ ፋርፈኑ ከንሼ ገለቴሽኑ ከናፍ ከሴቶች መካከል ተለይተሽ የተባረክሽ ነሽ የምንላት ከሴቶች መካከል ተለይተሽ። አዎ ብዙ ሴቶች አሉ። ሴቶችን እናንሳ ብንል ብዙ ሴቶች አሉ። አሁንም አላችሁ፣ ቀድሞም ነበሩ። እነ ቅድስት ሳራን ማንሳት እንችላለን። እነ ቅድስት ኤልሳቤጥን ማንሳት እንችላለን። በብሉይ ኪዳን ዘመን ብዙ ሴቶችን ማንሳት እንችላለን። በአዲሱም ብዙ ሴቶችን ማንሳት እንችላለን። ነገር ግን ከሴቶች መካከል ተለይተሽ የተባረክሽ በላይ በሰማይ ገብርኤል ይህንን ምስክርነት ይዘን በምድር ደግሞ ኤልሳቤጥ የአዳም ልጆች ሁሉ ለአንዲቷ ድንግል ለእመቤታችን የምስክርነት ቃላቸውን ሰጡ። ምስጋናና ክብር ለድንግል ምስጋና ይገባታል። አመስግኗል። ሰሜረት የርገሞታ ለፈረት ሙጫነማን ገለተ ከነርገቴ ዱርቤ ማርያም ቆፋ ማሬ ጎፍታመቱ መሳት መለቶ ሽኒኬና ከንጀሌ መለቶን እንጀልቀባ ማል ያው መለቶ ቤት ምልክት እናውቃለን። ምልክት እኛ እንኳን አሁን በምልክት ቋንቋ እንግባባለን አይደል? በምልክት ቋንቋ
የሚግባቡ ለምሳሌ ጆሮአቸው የማይሰማ በመልእክት ቋንቋ ይማራሉ፣ በመልእክት ቋንቋ ይረዳሉ። እኛም እንኳን አጋጣሚ ሆኖ የምንፈልገውን መልእክት ማስተላለፍ ከፈለግን በመልእክት ለምሳሌ እንዴ የሚል ሰው ምን ማለታችን? ዛቻ ነው ስለዛና ዛቻ ማለት እንደዚህ ካለ ደግሞ ወይ ሰላም ነው ወይ ሰላም ነው። ብዙ ምልክቶች አሉ። እኛ እንኳን በሰው ሰውኛ የምናውቃቸው ኑይሌ መለጥቶን ትፈክሉ መለጥቶ ተዳለክ መለጥቶ አካወሊ ገሉ ደንደኛ እጃ ወሊ ገሉ ደንደኛ ወርማ ወሊ ገሉ ደንደኛ ሙላ ወሊ ገሉ ደንደኛ ከራስ ዋባይ መለጥቶ ሙጫነማት ወሊ ገለ ጎፍታ ቆፉ መሳ መለጥቶ ምስሊከን ንጀለም ይገሩ መለጥቶን መለጥቶ ጫሉ መለጥቶን መለጥቶ ጫልቱ ሀቀ ጎፍታ ከኛ ዱርቤ ማርያሜ ከናፍ ጎፍታ መለጥቶ ምስሊከና ዱርቢ ዱርቡማ ዳኑን ፎፍቴ ዱርቡማ ዳንዴሲ መቃሳ ስሞ አማኑኤል ጀቴ ሞጋስ ሂኮንሳስ ጀሪ አባ ወንጌላ ማቴዎስ አማኑኤል ቢላል አማኑኤል ማለት ደግሞ እግዚአብሔር ከእኛ ጋራ ሆነ ማለት ነው። እግዚአብሔር ከሁላችን ጋራ ይሁን። እግዚአብሔር ከሁላችን ጋራ ነው። እግዚአብሔር ከሁላችን ጋራ ሆነ ማለት ነው አማኑኤል ማለት። ስለዚህ መጀመሪያው አመልክት እመቤታችን ቅድስት ድንግል ማርያም ናት። ከዛ በፊት እስቲ ምልክት ተብሎ የተጠሩትን መጽሐፍ ቅዱስ ሁለት ምክንያቶችን ብቻ ልንገራችሁ። የመጀመሪያው ምልክት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መለጥቶን እንጀልከባ ጎፍታኖ ሁመሳ መለጥቶይ ስንፍከነ ንጀለሜ መለጥቶን እንጀልከባ ጎፍታ ከኛ ኦሪቸ ከኛ ኢየሱስ ክርስቶስ ከናፍስ ወንጌለ ሉቃስ በቆና ለማ ለኮፍ ሰቆለ ለመራርገት ሉቃስ ወንጌል ምዕራፍ 2 ቁጥር 12 ላይ እንዴ የሚል ቃል እናገኛለን። መጋቤ ሐዲስ ብስራታዊው መልአክ የምስራችን ተናጋሪ ቅዱስ ገብርኤል እንዴ አለ፣ ይህም ምልክት ይሆንላችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ይህም ምልክት ይሆንላችኋል ኩንስ መለጥቶ እሲኒ ፋተው ጀሪ ነሞተ ወረ ባሃድፈን ሰላሰገል ወረ ጀለመን ዮካን ነሞተ ወረ ባሃራ ኩርኖ ጎፍታናፍ ሀርከፉለ ጎፍታናፍ ረተኒ ወረ ደመኒ ዋዬ መሲቻ ዋዬ ክርስቶስ ዋዬ ዳይቸ ቤተለይ ቀለቴሰና በረኒ ጉርቺ አንጋበለመን ኤርገማን ዋቀዮ ሙልቀታልቲ ሙለቴ አከነቲ ጀሪ እንዲኩን መለጥቶ እሲኒ ፋተው ዳይም ሞራሎ ሪጌሰ ወያ ቀናቡ ገሜ ሀርሜሳ ወጭሊ አርገቶኝ ይህ ምልክት ይሁንላችሁ፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ሰባሰገልም በኮከብ እየተመሩ ሄዱ። እውነትም መልአኩ ባመለከታቸው ቦታ ሲደርሱ ኮከቡ እየመራ ቤተልሔም ሲደርስ ኢየሱስ ክርስቶስ ተወልዶ በተኛበት ተጠቅልሎ በተኛበት በከብቶች ግርግም ሲደርስ ብርሃኑን በተወለደው ሕፃን ላይ ማብራት ጀመረ። ክብር ምስጋና ለድንግል ማርያም ልጅ ለኢየሱስ ክርስቶስ ይሁን። እስራኤልን መልአኩ በነገራቸው ቃል ተመርተው ሲሄዱ ያገኙት ያ ኮከቡ በፈጣሪው ላይ ብርሃንን እያበራ ይኸው ፈጣሬ ይሄው የምትፈልጉት ንጉስ ይሄው ሕፃኑ እያለ ለሰባ ሰገላ ምልክታቸው። ስለዚህ የመጀመሪያው ምልክት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። መለጥቶን እንጀልቀባ ጎፍታ ከኛ ኦሪጅ ከኛ ኢየሱስ ክርስቶስ ዳዊት መጽሐፍ ፋሩሳ በቆና ዲበተኮፍ ሰዶሚ ለማ ለኮፍ ሰጃራ አከረጀላ ዳዊት ዲባፍ ሰዶሚ ለማ ለኮፍ ሰጃራ መዝሙር 132 ቁጥር 6 ላይ ዳዊት እንዲህ ይላል፣ ናሁ ሰማለ ናሁ በኤፍራታ ወረከም ናሁ ውስተኦ መገዳ እነሆ በኤፍራታ ሰማ ነው። እስቲ በሉ እነሆ በሉ እስቲ በኤፍራታ ሰማ ነው በዱርም አገኘ ነው በሉ ወደ ማደሪያዎቹ እንገባለን በሉ ዲት ነው። ሰንበት ትምህርት ቤት ብቻ ነው እንደሚናገር አትገቡ መግባት አትፈልጉ? እስቲ ወደ ማደሪያዎቹ እንገባለን በሉ
እግሮቹ በቆመበትም ስፍራ እንሰግዳለን። ክብር ምስጋና ለመድኃኒዓለም ይሁን። እግሮቹ በቆሙበት ኩኖ ኤፍራታ ተሰደገኝ ድሬረት ሲሳርግኔ ሞራሎኒ ከሰት ሲሳርግኔ ወያዳነ ጉገሜ ገረመነ ቁልቁሉ ማሳተም ሸና እዶሚ ሳና አበተትሽ ገልጀኔ ሸገኛ ከቡናለ ዳው እግሮቹ በቆሙበት ወንሰግድ ውስጥ መካ ታበቆመ እግረ እግዚአብሔር ያለው ዳው እግሮቹ በቆሙበት ወታ እንሰግዳለን። እግሮቹ የቆሙት በመስቀል ላይ ነው። እግሮቹ የቆሙት በተራራ በቤተ መቅደሱ በቤተ ክርስቲያን ነው። እኛ ለመስቀሉ ስንሰግድ፣ እኛ ለቤተ ክርስቲያን ስንሰግድ የክርስቶስ እግር በቆመበት በመስቀሉ እንሰግዳለን። እኛ አልተሳሳትንም። ኑት እንደጎጎሬ ማለት የሮፈኖ ጎፍታፍ ከድጀኔ አርከፎኑ ሚልሳ አዶር አበቴ ፈኖሳቴ ፍሊሰገና ጀዴ ዳዊት እግሮቹ በቆሙበት እንሰግዳለን አለ። የኢየሱስ ክርስቶስ እግሮች የቆሙት በመስቀል ላይ ነው። ስለዚህ እግሮቹ በቆሙበት ስንል በመስቀሉ እንሰግዳለን፣ ለመስቀሉ እንሰግዳለን። የአክብሮት ስግደት፣ የጸጋ ስግደት እንሰግዳለን። ሂሰገና መለቶ እንጀለሜ እኒ ዳዊት ዱበት እኒ ኢሳይያስ ዱበቴ ኩኖ መለቶ ጀለሜ ዳኢምቲ ወያዳና ጉገሜ ሞራሎ ንጀሰቲ ለለተ ያርግኔ። የትኛው ንጉስ ነው? የትኛው ባለሀብት ነው? የትኛው የሀገር መሪ ነው በከንቶች ወለት ውስጥ የሚወለደው? አስቡ እስቲ ክርስቲያኖች፣ እግዚአብሔር ለኔና ለእናንተ ያደረገውን ፍቅር አስቡ። እንኳንስ አይደለም የዓለም ፈጣሪ፣ እንኳንስ አይደለም ሰማያትን በጥበብ የሰራ ሰማይን እንዳይመስላል ሰባቱ ሰማያትን በጥበብ የሰራ ምድርን በውኃ ያጸና እስከ ውቅያኖስ ድረስ ጥልቀታቸውን መርምሮ መዝኖ የሚያውቅ አምላክ ይቅርና እናቶቼ እናንተ እንኳን የመውለጃችሁ ጊዜ ሲደርስ አስቀድሞ የምትራሱበት ቦታ፣ የምትተኙበት ቤት፣ የምትተኙበት መኝታ፣ የምትተኙበት ቤት ንጽህናው ተጠብቆ ልትወልድ ሳምንት ቀራት ወር ቀራት እየተባለ የምትተኙበት ቤት እንኳን እኮ ክብር አለው። ይጸዳል፣ ይስተካከላል። ሸረሪት ካለ ሌላ ነገር ካለ ተጸድቶ በሥነ ሥርዓቱ ይስተካከላል። የኔና የእናንተ አምላክ የድንግል ማርያም ልጅ ኢየሱስ ክርስቶስ ሲወለድ እመ አምላክ ቅድስት ድንግል ማርያም ስትወልድ ግን ይገርማችሁ የእንግዳ ማረፊያ እንኳን አልተገኘም። እሷስ የወለደችው በከብቶች ግርግም ውስጥ፣ እሷስ የወለደችው በከብቶች በረት፣ ስለ ትሕትናው ስለ ቅድስናው በኪሩቤል ጀርባ ላይ የሚቀመጠው አምላክ በከብቶች በረት ተገኘ። ለዚህ አምላክ ክብር ይገባዋል። ዋቀ ከናፉን ፍንሳፋተው ኪሩቤል ሱራፌል ረከንታው እኒሞራሎን ኬሰተርገሜ ጃለለኒኑፍ ቀቡላላ ከናፍ መለቶኒ ጀልቀባይ ሸከና መለቶኒ ለመፋ ሁለተኛው ምልክት እመቤታችን ቅድስት ድንግል ማርያም ናት። ሁለተኛው ምልክት የሚገርማችሁ የእመቤታችን ምልክትነት ደግሞ ከምልክት ሁሉ የሚበልጥ ምልክት ነው። ከምንም ይበልጥ አልኳችሁ። እስቲ ወደ ቤት የገባችሁ አመስግኑ። እዚህ ሆናችሁ እሺ፣ እዚህ ያላችሁ ደግሞ አመስግኑ። ሀምሳ ሀምሳ ነው ማለት ነው። ግማሾቻችሁ ገብታችኋል፣ ግማሾቻችሁ እዚህ ናችሁ። እግዚአብሔር ከሁላችን ጋር ይሁን። እኔ ጨርሻለሁ። የመጨረሻዋ ምልክት ከምልክት ሁሉ የምትበልጠው ምልክት እመቤታችን ቅድስት ድንግል ማርያም ናት። ለዛም ነው ኢሳይያስ ጌታ ራሱ ምልክትን ይሰጣችኋል፣ ያቺ ምልክት ደግሞ ድንግል በድንግልና ጽንሻ በድንግልና ትወልዳለች ያላት በድንግልና ጸንሳ በድንግልና የወለደች እመቤታችን ቅድስት ድንግል ማርያም ናት። ለዛም ነው አባታችን ሙሴ በኦሪት ዘጸአት ምዕራፍ 3 ቁጥር 3 ላይ ሰረበው በቁና ሰዲ ለኮሰዲራ ሙሴን ሆለተ ወረሶ ዶተ ሳቲ ሆለተ ዮቶር ኤጉላ ጋረጋራ ሲናተ ሲወልበይ
ጋፈ ጋራ ሲናት ወልበው በርሻ በረከቁ ድሪት ክርስቶስ ነለኒ ቱሉ ሲናታ ሲወል ጋፈ ገበው ኢቶሮታ ወረሶዳ ሳቲኤኩ ቱሉ ሲናራ አብዲቦባ አብዲ ማልታን ሲንጀ አብደቱቦባ ቱሉራ ሙሴን ወለተው ኤከ ቱሉ ላገድ ጋፈ ሲወል ጀሳይላኑ ቱሉራ ቱሉ ወቻጅና አብዲራው ማጅና ማሊያ ጃይብኒኩን ማሊ ቢንኪኩን ሜካኤተን ቱሉ ከለተ ሲወል በየናላ ቢንኪው አቀዮ ሊናለ ጀለቴሜ ጋፈ ሆሎተ ሳኒሴ ቱሉ ሲና ከለት ጋፈ ሲወል በው ከለሽኒው ቱሉ ከለራ አብዲ ሂንቦባ የማይቃጠል ነገር አለ አለ እሳት ነክቶት የማይቃጠል ነገር አለ ወይ ብረትም ቢሆን ይቃጠላል እኮ እሳት ካየው የማይቃጠል እሳት ከነካው የማይቃጠል ፍጥረት የለም ስለዚህ ተጠጋ ጠጋ ብሎ ሲያ ሀመል ማሉ ቁጥቋጦ በእሳት ይደረ ደሞ ግን ሀመል ማሉ አይቃጠል ቁጥቋጦ አይቃጠል ምን እሳት ይነዳ ምን ተአምር ነው ማየው ያለ ሙሴ ቀረበ ከዛውስ ከዛ ከሚነደው እሳት ውስጥ አንድ ድምፅ ሰማ ደስ የሚል ድምፅ ደስ የሚለውን ድምፅ መድኃኔዓለም ያሰማ ዓለም መቼም ደስ የሚል ነገር የላትም ሚዲያዎቻችንን ስንከፍት ጦርነት ሞት ግድያ ወንጀል ሌብነት አደጋ የምንሰማው እስቲ እግዚአብሔር የሰላሙን ዜና ያሰማን አሜን ብሉ የሰላሙን ዜና ያሰማን መድኃኔዓለም ዱቢ ነገ እኛ ነው አንገሽሹ አጃይሙ ወከነና አለ ለጋፋ ቱሉ ሰለጥወልበው ቱሉ አንተ ሰነከሻ ሰገለ ለመገመችሽ ወይ ነገ ሙሴ ሙሴ ገረከለት ንያቲ እዶለትን አበት ይዩትኩን እዶኩልኩላ ኮበከ ይለከ ራባስ ከነከረ ስትዱባዶሽ አኔ ዋቃ ቦቲ ኬቲ ዋቃ አብርሃም ይስሐቅ ያዕቆብዳ ሙሴ ሙሴ አትቅረብ ወደዚህ መጀመሪያ ጫማህን ከእግርህ ላይ አውልቅ የቆምክባት ስፍራ በሉስቲ የቆምክባት ስፍራ በሉ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ የቆምክባት ስፍራ ምን አይነት መሬት የተቀደሰች መሬት ልብ በሉስቲ ለበብሪክዳ እግዚአብሔር አዳምን ሲለቀው ወይ አዳምን ሲቀጣው አዳም አታድርግ ያልኩት የሚስቱን ቃል ሰምታ አድርጋልና ካንተ የተነሳ ምድር የተረገመች ካንተ የተነሳ ምድር የተረገመች አልተባለም አላለውም እግዚአብሔር ታዲያ በተረገመ መሬት ላይ ገና ምህረት ባላገኘ መሬት ላይ እግዚአብሔር ለምን ሙሴ የቆምክባት ስፍራ የተቀደሰች ናትና ጫማህን ከእግርህ አውልቅ ለምን አለው? ታዲያ ካልተቀደሰ ከተረገመ ዓለም ውስጥ የተቀደሰ መሬት ከየት ተገኘ? ኧረ ያቺ የተቀደሰች ምድር እመቤታችን ናት። ክብር ምስጋና ለስሙ አጠራሯ ይሁን። መርገመ ስጋ መርገመ ነፍስ ከበዛባቸው
ኦሪጂናል ሲን ወይ ተንታብሶ ከነካቸው የአዳም ፍጥረት መካከል እንቁ ባህሪ ሆና የአዳም የዘር ኃጢአት ያልነካት ድንግል ማርያም ብቻ ናት። ክብር ምስጋና ለስም አጠራሯ ይሁን። እናታችን ሶንኩ ለተርቢስ አዳም ከሚሸንቱኔ አለከኝ ቁልቁሌ ትዱርቤ ማርያም ማለት አዳም ጽቡት የወጀቴና ከሚካኤል ለፍት ከናባረም ቢያላ ግዴው አቅዮ አባሬ ለመገር አባሬ አመሞ ገረቱ ሙሴ ማትጋበበው ሙሴ ኢዶናት አረት ኩን ለፍት አረት ኩን ለፈቁልቁሎቱ ለዋንቴቢ ለፈቄድ ገምቱዳ ለፈቄድ ገምቱ አንተ ኮቤቴ ሚለቸው አባሴ ግዴው አቅዮ ማሬ አዱኛ አባረም ተጌሻ ለፍት ቁልቁላዋለ ከሚተርገለ ከተገኘ ከተረገመው ዓለም ውስጥ የተመረቀ መሬት የተባረከ መሬት ከየት መጣ? ጫማ የሚያስወልቅ ያው የተቀደሰ ምድር ከየት መጣ? አያችሁ ለካ ነገሩ ምሳሌ ነው። ነገሩ ምንድነው? ነገሩ ምሳሌ ነው ለካ። በዛ በተራራው ላይ በቁጥቋጦ የተመሰለችው የሁላችንም እናት በመስቀሉ ስር በአደራ የተቀበልናት የጌታችን እናት ድንግል ማርያም ነው ናት። ክብር ምስጋና ለስም አጠራሯ ይሁን። ያቺ እጸ ጳጦስ ዘሲና ይሏታል ሊቃውንቱ። እጸ ጳጦስ ዘሲና አንቺ በሲና ላይ ያለሽ የጳጦስ አመልማ አንቺ ነሽ። እሳቱ ደግሞ ወደ እግዚአብሔር ኢየሱስ ክርስቶስ አያችሁ መጥቶ ለድንግል ማርያም ማህፀን ሲያድል ሐመልማሏ እመቤታችን ነበልባሉ ኢየሱስ ክርስቶስ መጥቶ በቷ ላይ ሲያድል ሐመልማሉ በነበልባሉ ሳይቃጠል ሐመልማሉ በነበልባሉ ሳይቃጠል ነበልባሉ ሐመልማሉን ሳያቃጥለው ተዋህዶ የእግዚአብሔር ልጅ እግዚአብሔር ወልድ ኢየሱስ ክርስቶስ ተወለደ። ደስ አይልም? አመስግኑ ታይና ማለት አብድሱኒ አብደው አቁማ ኢየሱስ ክርስቶስ ለሊስቱ ጳጦሱን ዱርቤ ማርያም የሮይን ዱፌ ሰሚራ ዱፌ ጀጭ ገራሴ ከሰሙሉ አብደው አቁማ ገራሴ ይንጎብኔ አባን ሪያቆስ ሉቢት ለይሳ ማለ ያ ዱርቤ አብደው አቁማ ሱራፌ ዱርቤ ከዲሰባቹ እንደንዴ አከብቲን ገራቴ ከሰቲ ባቴ ገራቴ ሞከራከም ታይ ከአሜሪካ ሞ ከራቢዳ ኤሰታይ ስለ ድንግል ማርያም በዚች አጭር ጊዜ ተናግረን ልንጨርሰው አንችልም። እንኳን እኛ 70ና 80 አመት የማንሞላ እድሜያችን እንደ ሸማኔ መወረወሪያ የሚፈጥን እኛ ተውና ጸጋው የበዛላቸው አባቶቻችን እንኳን ስለ ድንግል ማርያም ተናግረው መፈጸማን አልቻሉ። በምንና በምን ምሳሌ ልመስልሽ? ኦ ድንግል በመኑ በአምሳለ መኑ ናስተማስለክን ያሏል። በማንና በምን ምሳሌ ልመስልሽ? ፈከኝ ማሊቪ ማሊን ሲፈከስና አቶ ፈከኝን ቀብዱ ከናፉ ሲጃለን የደንገለን ድንግል ያደጎፍታላ ማታው ከናፉ ሲጃለንካ ፈከኝ ዋንን ቀብነ ከናቪ ዱርቤ ማርያም ለሊስቱ ጳጦስ አብዲው አቁማ ከንሼን ጉብነ ለሊስቱ ጳጦስን ፈከይ ፈምዴ የመጨረሻው ምልክት በራእይ ዮሐንስ ምዕራፍ 12 ቁጥር 1 ላይ ገብታችሁ ቤታችሁ አምሩ። እቺ ምልክት ቅዱስ ዮሐንስ ባለ ራእዩ ወንጌላዊው በሰማይ
ታላቅ ምልክት በሰማይ ታየ ይላል። ምን አይነት ምልክት? ምን አይነት ምልክት? እንዴ ቅድም አማርኛን ሰማለን ብለን የተስማማን መስለኝ። ምን አይነት ምልክት? ታላቅ ምልክት በሰማይ ታየ። ደሞ በምድር እንዳይመስላችሁ በሰማይ ያ ታላቅ ምልክት ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት የሆነላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። እስቲ ለዚህ ሴት ክብር ምስጋና ይገባታ። ሰሜረት መለቶ ጉዳቱ ሁለት የሬ ቁልቁሉ ዮሐንስ አባ ወንጌላ መለቶን ቁማን የወጀተን የሬ አዱ ኡፈቴ አዴሳ ሚለሼ ጀለት እሼ ዳፍተይ መታ ሸረት ጎንፎ ኩዕለማ እሼ ዳፍ ካወሜ ዱበርቲን ቶኮ ሙልአቴ። ከዚህ የሚበልጥ ድንቅ ተአምር አለን? ከዚህ የሚበልጥ ምልክት አለ? የትኛዋ ሴት ናት? ቢዮንሴ ናት ወይስ ደግሞ በምድራችን ላይ ታዋቂ የተባሉ በቁንጅናም ይሁን በእውቀትም ይሁን በምንም ይሁን ብቻ ታዋቂ ከሚባሉ ሴቶች እስቲ የትኛዋ ናት በሰማይ ላይ የታየችው ሴት? የትኛዋ ናት እስቲ 12 ከዋክብት የሆነላት? የትኛዋ ሴት ናት እስቲ ጨረቃ ከእግሮቿ በታች የሆነላት? የትኛዋ ሴት ናት እስቲ ፀሐይን የተጎናጸፈች? አባቷ ዳዊት ወትቀውም ንግሥ በየማንከ በአለባሰ ወርቅ ውጽፍ ወህብር ስምየ ወለትየ ይላታል። የወርቅ ልብስ ተጎናጽፋ የወርቅ ልብስ ተሸፋፍና ንግሥቲቱ በቀኝ ትቆማለች አለ። ንግሥቲቱ አላት፣ እሱ ንጉሥ ነው፣ ልጁ ደግሞ ንግሥቲቱ ናት። እነሆ ንግሥቲቱ በቀኝ ትቆማለች የወርቅ ልብስ ተሸፋፍና። አያችሁ፣ ጨረቃ ከእግሮቿ በታች የሆነላት ማለት ቅዱሳን፣ ጻድቃን፣ ሰማዕታት፣ እኔና እናንተ፣ 12 ከዋክብት ሲል ደግሞ በ12ቱ ሐዋርያት የተሰበከች ፀሐይን ተጎናጽፋ ያለው ፀሐይ ጽድቅ ኢየሱስ ክርስቶስን ወልዳ ማለት ነው። ክብር ምስጋና ለድንግል ማርያም ይገባታል። አዱ ፈቴ ከንጀሬ አዱ እንጅሬ እኛኒ ዱጋ አና ኤፍቲ አዱኛ ነጀሌ ወንጌለ ዮሐንስ ወቁና ሰደት ኩነ ለመራ አዱን ከንፈኬፈም የክርስቶስ ጎንፎ ኩነ ለማን ከንፈኬፈመን በርቶ ተይሳ አዴሳ ከንፈኬፈመን ሞ ቁልቁሎተ ራጆተ ቶሎተ ክርስቲያኖታ። በመጨረሻ ስለዚህ ሴት እያተተ እያስተማረ ይሄድና ቅዱስ ዮሐንስ ሌላ ምልክት ደግሞ አየው ይልና ስለ አንድ ዘንዶ ያወራል። ያ ዘንዶ ደግሞ የቀደመው እባብ እንደሆነ ይናገርና በሴቲቱና በዘንዶ መካከል በዘሯና በዘሩ መካከል ምን ያህል ጠላትነት እንዳለ ይነግርና መጨረሻ ላይ ያ ዘንዶ በሰማይ ስፍራ ስላላገኘ ወደ ምድር ተጣለ ካለ በኋላ ያ ዘንዶ ያ እባብ ያ የቀደመው እባብ ሳጥናኤል አሕዛብን ሁሉ በምረት በትር እየቀጠቀጠ የሚገዛውን ወንድ ልጅ የወለደችውን ሴት አሳደዳት። እሷንስ ሊያገኛት አልቻለም። ከዘሯ የቀሩትን ሊዋጋ ሄደ። ከማን የቀሩትን? ከዘሯ የቀሩትን አሕዛብን ሁሉ በምረት በትር ቀጥቆ የገዛው ማን ነው? ኦባማ ነው? ትራምፕ ነው ወይ? በሀገራችን የነገሱ በዓለማችን ላይ እነ ናቡከደነጾር፣ እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ እነ ትራጂያ ሌሎች ነገስታት ናቸው ወይ? የትኞቹ ነገስታት ናቸው አሕዛብን በብረት በትር ቀጥቅጦ የገዛው? እረ ክብር ምስጋና ይገባዋል። ያምላል አሕዛብን ሁሉ በብረት በትር ቀጥቅጦ የገዛውማ በቤተልሔም በከብቶች በረት የተወለደው የኔና የእናንተ አምላክ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለሱ ባከባሪ ነው። ኢሰካ ኤላ ወረ ዋቀምቤክነ አንጎይሳ አቦይሳ ፊነሳ ከበጀሳትን ቢቴ ከንቦከኑ ኢልመዲራ ከንዴሴ ድወርትቲሰላ ኛቹላ
barbade isheno balle yoka kocho namatu ikennamevi isheno garabiya misri garagamo jitti godante isheno tunande dubati tisane namnali sanyishera warrahafal jalame sanyishera jala warrahafal waranulaf stil ከዘሮ አይቀሩት ዘራ እመቤታችንና ከዘሮ አይቀሩት የተባለው ደግሞ እኔና እናንተ ዘንዶ ዲያብሎስ ነው። ዛሬ ዲያብሎስ ማንንም መሰላችሁ የሚዋጋው የድንግል ማርያም ልጆች እኮ ነው። እኔና እናንተ እኮ ነው በህመም በመከራ በፈተና የሚዋጋ እንዳንጾ እንዳንጸል እንዳናመሰግ እንድንደክም የመንፈስ ዝለት እንዲያጋጥመን ጠዋት ማታ የሚዋጋው እኔና እናንተ ከድንግል ማርያም ዘሮች የድንግል ማርያም ዘሮች ሆነን ረደስ ይበላችሁ የድንግል ማርያም ዘሮች ነን። ከዘራ የቀሩት እንኳንም የድንግል ማርያም ልጆች ሆነን እንኳንም የድንግል ማርያም ልጆች ሆነን እስቲ አንድ ምሳሌ ልንገራችሁ። ታርሽ ሌላ ቦታ ላይ ስትሄዱ በቤተ ክርስቲያን ውስጥ ይያሉ ማለት በእኛው ሃይማኖት በክርስትና በኦርቶዶክስ ሃይማኖት ይያሉ ሰንበት ወደ ላይ ቆይተው በአገልግሎትም ደረጃ ሰባኪያንም ሆነው ማርያንም ሆነው አማኞችም ሆነው ይቆዩና ልክ ከኛ ሃይማኖት አፈንግጠው ሲወጡ የመጀመሪያ ታርጌት አድርገው የሚነሱት በማን ላይ ነው? በማን ላይ? በታቦት ላይ ነው። እሱማ ቀስ በቀስ ነው። በኢየሱስ ክርስቶስ ላይ ነው አይደለም? በማን ላይ መሰላችሁ? በእመቤታችሁ በድንግል ማርያም ላይ ነው። የመጀመሪያ የስብከታቸው ተቃራኒ ነቀፋቸው ክህደታቸው የሚሆነው ልክ እንደ አርዮስ የመጀመሪያው ክህደታቸው በድንግል ማርያም ላይ አስተማልንም ብሎ ይነሳል። የጌታና ባይደለችም ብሎ ይነሳል። አማላጅ አይደለችም ብሎ ይነሳል። እረ ድንግል አይደለችም ብሎ ይነሳል። ለምን ካል ሴት ልጅ ከወለደች በኋላ እንዴት ድንግል ትሆናለች ይላል። እረ ባክህ ለእግዚአብሔር የሚሳነው ነገር የለም የሚለውን ነገር ቀደት ትለዋለህ ታዲያ? ለእግዚአብሔር የሚሳነው ነገር የለም የሚለውን እረ ተፈጥሮ እንኳን አያስተምራችሁም። ምን ይላል እኮ መጽሐፍ ቅዱስ የእግዚአብሔር ልጆች? እስቲ መስታወት ቤታችሁ ውስጥ ያላችሁ ነው በሞት ያተደቡ እጃው መስታወት ቤታችሁ ውስጥ አለ። መስታወት በየቤታችሁ ውስጥ አለ። መቼም ይኖራል አለ። ትንሽም ትሁን ዶካ ብቻም በላይ ታፋ እንጂ አይጠፋም። ሁላችንም ጠዋት ራሳችን አይተን ነው የምንወጣው አለ አይደል? ጠዋት ተነስታችሁ መስታወቱ ቤት ትቆማላችሁ። እውነት ውሸት? መስታወቱ ስትገቡ ማንን ነው የምታዩ? ታናሽ ወንድማችሁን ነው ወይስ እናንተ ራሳችሁን? አይደል? በቃ መስታወቱ ስትገቡ ገባችሁ። ቤት በኩል ነው ገባችሁ? ቤት ስትገቡ መስታወቱ ተሰብሯል? ስሽ ስትወጡ? እሺ ራሳችሁ በመስታወት እያያችሁ እዚሁ ጋር ራሳችሁ ጎዛ አድርጉና ቀስ ብላችሁ ወደ ጀርባ በኩል አድርጋ ሄዳችሁ መስታወቱ እንዴት ገባችሁ? መስታወቱ ደግሞ እንዴት ወጣችሁ? አያችሁ ሰው እንኳን በተፈጥሮ በራሱ እግዚአብሔር በሰጠው አይምሮ ተጠቅሞ ሳይሰብር ምንም ሳያደርግ መስታወት ውስጥ ገብቶ ይወጣል። ታዲያ አሃዜ ዓለማ ፈጣሪ ሰማያት ወምድር ኢየሱስ ክርስቶስ በፈጠራት በድንግል ማርያም ማኅፀን ገብቶ መውጣት ለሱ ምን ይከብደዋል? አረ ክብር ምስጋና ለሱና ተራሚ ይሁን። ማርያም ቱልፋተን ቱልፉማይ ሴቲ ሴኔ ቱልፉማኒ ሴወቶ ህበዲኒ በልበለ ሴኔ ሰናም በይ ህዝቅኤል አፉርተሜ ቡርዱ ቢዛ ቁንጋላ ፉሌ መነ ኬሰን ኬሰ ገነመ ገልተን ፉሌ ኬሰ ጋፈ ገልተን ዳዊትን ስንጨው ጋፈ ኬሰ ባተን ዳዊትን ስንጨው አከሜ ሴን ተኒ ባተን ማሬ ዱርቤ ማርያም ኤልገሽን ደሴ ወዴ ዱር በንጀለም ቱከንጀተን እሲኖ ዳዊት ሰነ ኬሰ ሴንተን ዮቶን ጨብስን ሴንተኒ ባተን ኤልሚ ዋቀዮ ኢየሱስ ክርስቶስ ዱርቤ ማርያም ኬሰ ገሌ ፎንሸራ ፎሉ ኩሸራ ልኩ ቁነቴ በሁ መከም ቁንባ ወክንያ ከዘባ የቀሩት የሚዋጋ ጸልዩ። ብዙ ጊዜ ሰይጣን ዲያብሎስ የሚዋጋው ከዘባ የቀሩት ነው። ብዙ ጊዜ ዲያብሎስ ሰይጣን የሚዋጋው ከዘሯ የቀሩትን ነው። ከዘሯ የቀረነው ደግሞ እኔና እናንተ የድንግል ማርያም ልጆች ስለሆን ኢአማናውያን ያላመኑ ሰዎች በክርስትናው ዓለም የሌሉ ሰዎች
ደውም አሁን በቀርቦ የሰማችሁ በተለይ በቅዱሳን ሰማዕታት ወንድሞቻችንና እህቶቻችን በዚህ በሀገራችን እንኳን አንገታቸው በሰይፍ የተቀሉ አንገታቸው በሰይፍ የተቆረጡ የመጀመሪያ ጥያቄያቸው ድንግል ማርያምን ትወጃታለሽ ነበር። ድንግል ማርያምን ትወዳታለሽ ነበር የመጀመሪያ ጥያቄያቸው። አዎ ካልክ አንገትህ ለብቻ ሰውነትህ ለብቻ። አልወዳትም ካልክ ደግሞ እንዴትስ አትወዳትም? ምን አይነት አንደበት ነው ድንግል ማርያም አልወዳትም ብሎ የሚመሰክር አንደበት? አዎ እወዳታለሁ። አንድ እናት እጅግ በጣም በሕይወቴ ካስተማሩኝ ትምህርቶች ምሳሌ ብቻ ልንገራችሁ። ቤተ ክርስቲያን ልሄድ ነው አሉ። ጠዋት ሂዳ ቤተ ክርስቲያን ልሄድ ነውና በሬን ዘግቼ ስወጣ አይኑን ተሸፋፍሎ በእጁ ላይ ትልቅ እንጨት መቁረጫ የሚያክል መጥረቢያ ይዞ ቆሟል በር ላይ። እኔ ደግሞ ምን አይነት እዳ ኃይል የሚገ ነው መስሎኝ እንደምን አደርክ ስለው መልስም አልመለሰልኝም። የት ልትሄጂ ነው አለ። እንደ ቤተ ክርስቲያን መሄድ ነው አልኩ። ቤተ ክርስቲያን ልትሄጂ ነው? አዎ። ለመሆኑ ማርያምን ትወጃታለሽ አለኝ አሉ። ከአንደበታቸው ሲመሰክሩ ስለሰማሁ የሰማችሁ ትኖራላችሁ። እንዴ ምን ማለት ፈልገህ ነው? ድንግልዬንማ እንዴት ነው የማልወዳት? ኧረ ክብር ምስጋና ለስም አጠራሩ። እንዴት ነው የማልወዳት? ድንግልማ እንዴት ነው የማልወዳት? የነፍሴን ቤዛ መድኃኔ ዓለምን ወልዳ የሰጠችኝ የጭንቅ ቀን ደራሼ ልጆቼን ስወልድ ያለ አንድ አዋላጅ ማርያም ማርያም ስል ከአጠገቤ መጣ ጭንቄን የገላገለችኝ ድንግል እንዴት ነው የማልወዳት? ኧረ ክብር ይገባታል። ይችልና አመስግና። እኔ ደግሞ የተራበ ነው መስሎኝ እንጀራ ላመጣ ወደኋላ ወደ ቤቱን በርን ከፍ ዘወር ስል ያ የያዘውን መጥረቢያ እኔ ላይ ሰንዝሮ እንዲህ ፊታቸው ይሄ እንዲህ በመጥረቢያ ተመቶ እጃቸው ይሄ ተቆርጦ በዛ ሰዓት እረ የማምንሽ እረ የምወድሽ እረ የማከብርሽ እረ ስሜ ስምሽን ለአፍታ ከአንደበቴ የማላጣሽ ድንግል ሆይ ድረሽልኝ አልኳ። በዛ ሰዓት የያዘውን መጥረቢያ እንኳን መወርወር አልቻለም። ድንግል ግን መታተረፈችኝ አሉ። ድንግል መስክሩ ከዘሯ የቀሩት እንዋጋ ይመጣልና ድንግል ማርያም እንዳትክዱ። የሥላሴ ቸርነት ድንግል ማርያም አማላጅነት ቅዱሳን አባቶቻችን ጸጋና በረከት ለሁላችን ያድሮ ይኑር። ኤፍ አባ ገኘ ቁልቁሎ ሥላሴ ከቀናን ሀለ ገኘ ቁልቁሌ ቢዱርቤ ማርያሚ ኤጎም ሽኤር ገሞተ ሰሜ ሁሉ መኬኛዎችን አተው ሰሳ በመኒ ቱረኒ አመሞም ብትናኒ ባየተኒ ቱረኒ አመሞን ትቃተኒ ወልቲ ቀበመኒ ቱረን አመሞ ጭኑ መሳሪዱ በሌ ከንጀኑ አፉረ ሴጠና ዱቢ ሆሎለ ሴጠናኑ በሌሴ መነሳጌ ሸጠመኑ ማቲ ዋቅዮኑ አቁሰቱ ገለኒ ዋቅዮ ነበረው። ጥሩ ነው። ደስ ይላል።